አንዳንድ ለውጥ በቅጽበት ይሆናል፣ አንዳንድ ለውጥ ደግሞ በሂደት ይሆናል። ሁለቱም ግን ለውጥ ነው። አንዳንድ ለውጥ በፍሰት ይሆናል፣ አይመለስም፣ ሊኒየር ነው። አንዳንድ ለውጥ ደግሞ በዑደት ይሆናል፣ ሳይክሊካል ነው፣ ይመጣል። ተስፋ ታደርጋላችሁ፣ ክረምት እንደገና ይመጣል፣ እንትን እንደገና ይሆናል እንላለን። ለውጥ በጣም ቢዩቲፉል ነገር ነው። እዚህ የመጀመሪያው ነገር ከለውጥ ጋር ራሳችን ስናስብ ለውጥ አይቀሬም ነው፣ አይምሬም ነው፣ ደግሞ መልካም ነገር ነው። ከለውጥ ጋር ጠብ አዋጣ። ለውጥን የማናስቀረው ብቸኛ የማይለወጥ የለውጥ ህግ ማን ነው? ራሱ ለውጥ ነው። ስለዚህ አሁን ይሄ በጣም አስፈላጊ ነገር ነው። ዝም ብላችሁ ኢማጂን እንድታረጉ፣ ምክንያቱም ስለ ኢማጂኔሽን ስላነሳን አዲስ አበባ ከመቶ ዓመት በፊት ምን ትመስል ነበር? አንዳንድ ቦታዎች ፎቶ ስታዩ አስገራሚ ነው። በዛን ጊዜ ያሉ ሰዎች የአሁኑን አዲስ አበባ ሊያዩ አይችሉም። ኢቭን የዛሬ 20 ዓመት የዛሬ 10 ዓመት ያለውን አዲስ አበባ ላይ ለውጥ እያየነውም ባልነበረም እየሄደ ነው። የዛሬ 500 ዓመት ምን ይመስል ነበር? ይሃል ለውጥ የፈጠረው በጊዜ ውስጥ ለውጥ በጣም ጉልበተኛ ነው፣ በጣም ኃይለኛ ነው። ስለዚህ ለውጥ ከኛ ፍቃድም ምክርም አይፈልግም። እኛ ነን ከለውጥ ምክርና አሰራርን መማር ያለብን። ለውጥ የህይወት ህግ ስለሆነ ማህበረሰባችንን ብናይ ብዙ ለውጥ አለ። አሁን አንዳንድ ጊዜ ሳስብ ያለ ሞባይል ስልክ መኖር የምንችል አይመስለኝም። ሞባይል ያልነበረበት ጊዜ አልነበረም? ባለ ሞባይል መሆንስ ብርቅ የነበረበት ጊዜ አልነበረም? ሞባይልህን ወይም ሞባይልሽን ሊያዝልሽ እንትናል ሞባይል ዛሬ እኮ ይዤው ነበር ያልንበት ጊዜ አልነበረም? ዛሬ ደግሞ ሞባይልን ማን ያዝልኝ? ይሄ ፎርዋርድ የሚባለው ኮል ወደ እንትና አስተላልፈውታል የሚለው ድሮ እንኳን ልናስተላልፈው። ስለዚህ አሁን የምንኖረው ኑሮ በጣም ተለውጧል። ምንበላው ተለውጧል፣ ምንለብሰው ተለውጧል፣ የምናስብበት መንገድ ተለውጧል። ለውጥ ልክ እንደምንተነፍሰው አየር በውስጡም የምንኖር ነው፣ በውስጣችንም የሚኖር ነው። ከውስጥ ብዙ ለውጥ እየተካሄደ ነው፣ ከውጭም ብዙ ለውጥ አለ። ስለዚህ ለውጥን መውደድ ያስፈልጋል። ታዲያ ምንድን ነው የኛ ድርሻ ብለን ብናስብ በለውጥ ውስጥ የሚኖረንን ሮል ሚና እንወስናለን እንጂ ለውጦች ላይ ብዙ ያለን ሌላ። ለውጥ በሚሆንበት ጊዜ በግላችንም በማህበረሰብም በቤተሰብ ውስጥም የለውጥ ጸረ ለውጥ መሆን ለውጥን ልንቃወም እንችላለን። አንታይ ቼንጅ አቋም ልንወስድ እንችላለን። ወይም ደግሞ ለውጥን ሲመጣ እሰየው ብለን የለውጥ ሐዋርያ እንደሚባለው ለውጥ መር ለውጥን ኬተር ልናረግ ልናሸረግድ ለለውጥ እንችላለን። ኦፍኮርስ ለውጥ ሁሉ ጥሩ አይደለም፣ በኋላ እናየዋለን። በዛ መሃል ግን ብዙ የሚባለው ምንድን ነው? ምንም አይነት ለውጥ ቢመጣ በዚህ በኩል 1-2% ወይም 5% ይቃወማል። በግልም የሆነ ፓርታችን ያንን ለውጥ እምቢ ይላል። በግል ስትወስዱት፣ በግሩፕ ስትወስዱ ደግሞ የሆኑ ሰዎች በዚህ በኩል ይሆናሉ። በሌላ በኩል ደግሞ ለውጥ ሲመጣ ምንም አይነት ለውጥ ቢመጣ ደግሞ ያንን የሚያራምድ የሚፈልግ ሰው ወይም ደግሞ አንዳንድ ጊዜ በራሳችን ላይ የምናመጣው መዘዝ ለውጥ በራሳችን ላይ እንኳን እኮ አለ። ልክ እንዳልሆነ እያወቅን የሆነ የምንጎለጉለው የምንጎተጉተው ለውጥ የለም እንዴ? አለ እኮ አይደል? አሉ። ስለዚህ ለውጥ ላይ ሁለት ጫፍ አለ። ለውጡን ፋይት የሚያደርጉት እነዚህ ማይኖሪቲ ወይም ትንን አናሳ የሆኑት ናቸው። በዛ መሀል ለውጥ መምራትና መስራት የማይፈልጉ ለውጥ ካለ ቶሎ የሚሳፈሩ ሰዎች ደግሞ አሉ። 1-20% ይሏቸዋል። ለውጥ ደግሞ ሲመጣ ሁል ጊዜ በር መዝጋት የሚወዱ አይቃወሙም። አፋወጥተው የሆነ ትንሽ ነገር ጣል አድርገው ማደናቀፍ፣ ይሄ ነገር ይታሰብበት፣ ይመርመር፣ ይጠርጠር፣ ይበርበር የሚባል የተቃዋሚ አጃቢዎች አሉ። ይሄ የህይወት ህግ ነው። ግን የሚገርማችሁ ነገር እነዚህ ሁሉ ተደምረው ሌላውን አይበልጡ። መሀል ላይ ደግሞ ክምር የሆነ እንትን አለ። ምንድ ማስ የሚባላል ሳይለንት እንዲህ ይላል። የሚገርማችሁ ነገር በለውጥ ህግ ሁለቱና 2% አሸናፊም የመጀመሪያውን የራሱን 20% አሸንፎ
the critical mass የሚባለውን የፈጠረ ለውጡን 50%ን መነጻ ይወስዳል። ይሄ በግላችንም ነው የተለያየ ነገር ጉስታችን ኮንፍሊክት ሲፈጠር በለውጥ የምንፈልቀውን ለውጥ በእውቀት ከመላ ነው ያኛው ለውጥ ያሸንፋል። ላንን እውቀት ግን ካልመላ ነው በኢግኖራንስ ከመላ ነው በባያስ ከመላ ነው በተለያየ ነገሮች ከመላ ነው ደግሞ ኔጌቲቭ ቼንጅ ዊል ሃፕን። ሁልጊዜ ለውጥ ሐሳብ ጥሩ እንዲያሸንፍ መጥፎ እንዲያሸንፍ የሚያደርገው አንድ አያት ለልጃቸው እንዳሉት በውስጣችን የሚታገሉ አንድ ክፉር ኩስ የሆነ አውሬና አንድ ደግሞ መልካም የሆነ ደግ ደግሞ ሌላ አለ እና እነሱ ለይታገላሉ ሲሉት ታዲያ መጨረሻ ላይ ማን ያሸንፋል ስላቸው ብዙ ያበላው። ሁልጊዜ በሶሳይቲ ውስጥ ብዙ ሐሳቦችን የበላው የለውጥ ሳይድ ያሸንፋል። እንደዚህ አይነት ቦታዎች ላይ መልካም የሐሳብ ምግብ ለመካፈል ለመቋደስ ነው የምንሰበሰበው። ስለዚህ ይሄ የለውጥ ህግ አስፈላጊ ነው። ህይወት በለውጥ ላይ ሁለት ጫፍ አለው። አንዱ ችግር ነው አንዱ ድል ነው። ባለፈውም ተናግሬያለሁ። ለውጥ ሲመጣ ወይ ድል ሆኖ ነው ወይ ደግሞ ችግር ሆኖ ነው። ብዙ ጊዜ ችግር የሆነውን የለውጥ ሁኔታ እድል አድርገው የሚሄዱ ሰዎች አሉ። እድል ሆኖ የመጣውን ደግሞ የለውጥ ሁኔታ ወደ ችግርነት የመቀየር ሆቢውም ችሎታውም ዝንባሌውም ያላቸው ሰዎች አሉ። anything ስለዚህ ምንድነው እሱ የሚወስነው ታዲያ ይሄንን ችግሩን ወደ እድል እድሉን እድል እንደሆነ እንዲቀርም የሚያደርገው ስንል ሐሳብ ነው። እድልና ችግር በራሳቸው ምንም የሚያፈጥሩት ነገር የለም። የኛ ድርሻ እድል ችግርም ሆኖ አንድ ገጹ እድል አንድ ገጹ ችግር ሆኖ የመጣውን ነገር እድሉ ወደ እውንነት ቅድም ለተባለው ህልም ሆኖ ወደ መታየት እንዲመጣ ያንን የሚመግብ በጎ ሐሳብ መፈለግ አለብን። ያ ሐሳብ አመለካከታችንን ስሜታችንን አስተሳሰባችንን ኢማጂኔሽናችንን ወይም ደግሞ ምናብ አይነ ልቦና ቅድም ያለ ነው ያልታየውን የሚያዩ አይምሮአችን ክፍል ማለት ነው። ሞቲቬሽናችንን ውስጠ መነሳሳታችንን የሚጎተጉት ሐሳቦች አሉ። አንዳንድ ጊዜ ሰዎችን ስቲር ማድረግ የምንችለው ኢንጂናችን ሞቲቬሽናችን። ሌላ በጣም ብዙ ጊዜ የሚረሳው ሐሳብ የቃል እስረኛ ነው። አሁን እዚህ የመጣ ነው ቃል እንሰባ ነው ቃል ውስጥ ሐሳብ አለ። በቃላችን ውስጥ ብዙ ኔጌቲቪቲ ከገባ ሐሳብ በየዛ ኔጌቲቪቲ እስረኛ ነው የምንናገረው። በጣም የሚገርማችሁ ነገር ብዙ ሰዎች የምንረሳው ከማንም ሰው በላይ የምንወደው ማንን ነው? አይሰማም። ከማንም በላይ የምታምኑት የምትወዱትን ነው የምትጠሉትን ሰው ነው? የምትወዱትን ነው። ስለዚህ የሆነ ነገር ስትሉ ታምኑታላችሁ ማለት ነው። አልረባም ስትሉ በጣም ስለሚወዳችሁ አይምሯችሁ ዋሽታ አይደለም የእውነቷን ነው ባልረባ ነው ብሎ ጠቅላላ አይምሯችን ላለመርባት ይለፋል ማለት ነው ቀኑን ሙሉ። ለመሰላችሁ ሰው ከሚላችሁ ሰው አትረባም ከሚላችሁ ይልቅ ውስጣችን የሚያምነው እኔ አልረባም ስትሉት ልክ ነች ለምን ትለኛ እንዲህ እየወደደችኝ ምን አርጋታ አትረብኝ ትለኛለች ስለሚል ያ መሰላችሁ አይምሮ የሰውነት ሄድኳርተር ነው። ንግግር ደግሞ የአይምሮ ሄድኳርተር ነው። ዶክተር ሜሎን እስኪ ተነሻ ለመቆም ደነገጠች። በቃ እሺ ተቀመጭ ይቅርታ ምንም አላረኳትም በቃል ነው እንደዚህ ያረስ ደነገጥኳት አስነሳው ማለት this much word powerful ነው። በለውጥ ላይ የቃልን ኃይል መረዳት አለብን። አንዳንድ ንግግሮች አገር ሊበጠብጡ ይችላሉ። አንዳንድ ንግግሮች ደግሞ የተበጠበጠውን ሊያረጉ ይችላሉ። ቤተሰብ ውስጥ ትዳር ውስጥ ትምህርት ቤት ልጆቻችንን ንግግር ሲሰሙ ውለው እንዲመጡ አይደል እንደምልካቸው የሆነ ነገር ያገኛሉ ብለን ስለምናስብ ነው እኮ። አብዛኛውን ሰዓት እኮ ሲበሉ ውለው አይመጡም። ምሳ ሰዓት ትንሽ ነች፣ ወሬ ሰዓት ነው። አብዛኛው ከልጅ ጋር አወራሉ፣ ከተማሪ ጋር አወራሉ፣ ከእንትን ጋር አወራሉ፣ ከራሳቸው ጋር አወራሉ። ልጆች ደግሞ አወራሉ በጣም ከራሳቸው አላቸው ኢማጂነሪ ፍሬንድ። ስለዚህ በለውጥ ላይ ሐሳብ ኢምፖርታንት ነው። ሐሳብ ላይ አንድ ነገር ማስፈልጋ ሐሳብ አልበኝነት ከስርዓት አልበኝነት የባሰ ክፉ ነገር ነው። አትክልት ያልተከለበት ጓሮ አልተከሉብኝም ብሎ አኩርፎ ዝም አይልም፣ አረም ያበቅላል። በጎ ሐሳብ አይምሯችንን መሙላት ያለብን አረም ሐሳቦች እንዳይበቅሉበት ነው።